በለቲዩብ ተዘጋጅቶ የሚቀርበው የግልስብና ስልጠና አምዳችን ነው። በዚህ አምድ በባለፈው ሳምንት ስለ ልጆች አስተዳደግ መልካም የሆነ ቆይታ ነበረን። አሁን ደግሞ ከባለፈው የቀጠለ ስለ ልጆች አስተዳደግ ክፍል 2ን ይዘንላችሁ የምንቀርብ ይሆናል። እንደተለመደው ማስታወሻ ደብተሮቻችን በመያዝ እንዲሁም ደግሞ በመሃል ላይ ለኛ ጠቃሚ የሆኑ መልእክቶች በሚመጡበት ጊዜ ቪዲዮውን በማቆም መልእክቶችን ወይም ደግሞ መረጃዎችን እንድናስተውል ወይም እንድንጽፍ ስንል እናስታውሳለን። መልካም ቆይታ ይሁንልን። ሊን ኩራትና ኩራን ዴት ናችሁ በለቲዩብ እናቀርበው ፕሮግራም በዛሬው ለት ደግሞ በግሌ እጅግ በጣም የምወደው ለብዙ ወላጆች በተለይ ትልቅ ለውጥ ያመጣል ብዬ የማስበው ስልጠና ነው። ሌላው ዲሲፕሊን እንዲኖራቸው ታማኝ እንዲሆኑ ጠንካራ ሰራተኛ እንዲሆኑ ግዚያቸውን በአግባብ እንዲጠቀሙ ደግሞ ፎርማሊ በየሳምንቱ ሰዓት መድባችሁ ኮች አርጓችሁ ጊዜን በአግባቡ መጠቀም ምን ይጠቅማል ላላውቅ ይችላል እኔ እንደ ወላጅ ካላውቅ ምን ላርክ ለልጄ ስላውቃለሁ ማንበብ ሊያስፈልገን ይችላል ወይም ደግሞ ማጥናት ሊያስፈልገን ይችላል ኦንላይን ላይ ገብተን ማየት ሊያስፈልገን ይችላል ሞደርን ፋሚሊ ስንሆን ደግሞ ሌተስት መረጃዎችን ቻት ጂፒቲ ላይ ገብተን ዲሲፕሊንን እድሜው ከ3 አመት እስከ 5 አመት ላሉ ህጻናት እንዴት አድርጌ ላስተምር ይችላል ብትሉ ኢሚዲየትሊ ሰመራይዝ አድርጎ 10000 ፕሮፌሽናሎችን ሊመክሯችሁ የሚችለውን ነገር ሰመራይዝ አድርጎ ያመጣላችኋል። ሶ ያንን በማድረግ ምን ማድረግ እንችላለን? ለልጆቻችን መስጠት ያለብንን ስነ ስርዓት ልንሰጣቸው እንችላለን ማለት ነው። ስለዚህ ኮቺንግ ታይም ዋንስ ኢን ኤ ዊክ ታስቀምጡና ቅዳሜ ልትሉት ይችላልላችሁ ሰኞ ሊሆን ይችላል የሚመቻችሁን ሰዓት ሬጉላር አርጉት በልጆቹ ህሊና ውስጥ ነገ እንዲቀረጽ አባቴኮ እናቴኮ ሮብሮ እንዲያረጉልን ነበር ወላጆቻችንኮ ሰኞ ሰኞ እንዲያረጉ ነበር እንዲሉ ማለት ነው ያንን እናርግላቸው ናው ኤንስ እናረግ ለምሳሌ አንድ ጊዜ ካያችሁ ፈጠራ ብዙም አያስፈልግም ኬጂ ላይ ልጆቻችሁን ስትልኩ ወይም ደግሞ ኤሌመንታሪ ላይ ትምህርት ቤቶች ካራክተር ዴይ ብለው የሚሰሩት ነገር አለ የወሩን ብለው ማለት ነው። እኛ አሁን ቤት እሱን ነበር የምንጠቀመው ለልጆቻችንና ለምሳሌ አንዳንድ ትምህርት ቤት ይሄ ወር የኦነስቲ ወር ነው ይላሉ። ስለዚህ ምን እናረጋለን ያንን ቃል በወረቀት ፕሪንት ባለቤት የታደርገውና ቴሌቪዥኑ አናት ላይ ለጠፋል። ከዛ በሳምንት አንድ ቀን ኦነስቲ ምንድነው የሚለውን እንወያያለን እኔም ባለቤቴ ምን እናግራቸዋለን በዚህ ሳምንት ምን ታማኝ ነገር አደረጋችሁ ምን ኦነስት ነገር አደረጋችሁ ሃርድ ወርክ ከሆነ ዲሲፕሊን ከሆነ እነዚህ ቃላት ከትምህርት ቤት ምን እናገኘውን እኛም ስንሰጣቸው ለልጆቹ ምን ይሆናል ቤትና ውጭ የሚደረገው ነገር ትክክል ይሆንላቸዋል ማለት ነው። ሶ በእንደዚህ አይነት ዲሲፕሊንን መገንባት እንችላለን ማስተማር ማለት ነው። ባህሪን ጠባይን የሚገነባ አስተሳሰብን የሚገነባ ነገር እንሰጣቸዋለን። ሌላው ልጆቻችን አንባቢ እንዲሆኑ በራስ የሚተማመኑ እንዲሆኑ ጥሩ ፐብሊክ ስፒከር እንዲሆኑ ለማድረግ በሳምንት አንድ ጊዜ እንደዚሁ የሪዲንግ ሼሪንግ ፕሮግራም ታደርጋላችሁ። ያ ምንድነው ልጆች ከትምህርት ቤት የተማሩትን ነገር ከፍ ያሉ በመጡ ጊዜ ደግሞ ሌሎች መጽሐፍትን ገዝታችሁላቸው እነሱን እንዲያነቡ ታደርጉና በሳምንት አንድ ጊዜ ቁጭ እንልና ምናልባት 15 20 ደቂቃ ነው ፈጀው እኔም ባለቤቴም ይሄንን እናደርጋለን። በዚህ ሳምንት ያነበብኩት ይሄንን መጽሐፍ ነው ከዚህ መጽሐፍ ላይ ይሄን ዕውቀት አግኝቻለሁ እንደዚህ ተግብሬበታለሁ እንደዚህ ደስ ብሎኛል እንደዚህ ተመረየበታለሁ ብለን እናገራለን። ልጆቹም እንደዚሁ ይናገራሉ። የሚገርማችሁ ስትጀምሩ ልጆች መጀመሪያ ላይ ይፈራሉ። የሚፈሩ ህጻናት ሊኖሩ ይችላሉ ይፈራሉ ግን እየሰሙ ሼር ሳያደርጉ ይቀራሉ መጀመሪያ ላይ ማለት ነው። በኋላ ግን ቀስ በቀስ አብረው ቁጭ ይላሉ እዛ ህጻናት ሆነው አብረው ቁጭ ይላሉ። ከዛ ዛሬ ነው ልናገር ይላሉ። ይቻላል እንላቸው ተረት ማውራት ይቻላል ብለው ይጠይቃሉ። ይቻላል አያቸውም ፐብሊክ ስፒኪንግ ነው ወላጅ ፊት መናገር ከፈሩ እንዴት ሰው ፊት ነገ አድገው ይናገራሉ። የሚገርማችሁ ከመጀመሪያ ልጃችን ጀምሮ መጀመሪያ ላይ ያፈሩ ለመናገር ተሽኮርመመው ምናምን ነበር። እንደሱ ሲፈሩ አታስገድዷቸው። እናንተ ስታወሩ ያዩ ነገ መናገር እንደሚጠበቅባቸው ያወቁ ይሄዳሉ። በየሳምንቱ ስለምትደጋግሙት በሂደት መናገር ይጀምራሉ። ከዛ ምርጥ ፐብሊክ ስፒከር ነው የሚሆኑት። ስለዚህ በሶፊት መናገር መጀመሪያ በወላጅ ፊት መናገር መቻል ስለሆነ ማለት ነው።
سلزي ويكلي بروغرام بمادرق عم بابي هونالو براس متماماناتشو ايج امراد public speaker يونالو the moment بسوفيت منا غراتشو كليلاو يتشالة سيهون تمرت بيتوست استمارياتشو appreciate يادرقاتشو بتلا يي بروغرام لي انت اقرب انجي اقرب يلواتشو يلجوچاچو سيلف كونفيدنس بزي يتنسا يادقال ስለዚህ አስተማሪዎች ራሳቸው ባለማወቅ ይሾሙዋቸዋል ማለት ነው ልጁ እንተናኮ ጎበዝ ነው ሲናገር ፕሮግራሞች ሲኖሩ እሱ ይናገር እሷ ትናገር ይላሉ አላማው ልጆቻቸው በሰው ፊት እንዲናገሩ ሳይሆን በራሳቸው እንዲተማመኑ ነው በራሳቸው እንዲተማመኑ ደግሞ በቤት ውስጥ እናንተ ፐብሊክ ስፒኪንግን ካልሰጣችኋቸው በትምህርት ቤት አስተማሪ እሱ ፈሪ ነው እሷ ፈሪ ነች የሚል ስም ለነሱ ይሰጥና ለሌሎች ልጆች ነው እድል የሚሰጠው ስለዚህ ይሄንን የቤት ስራችሁን በመስራት ወላጆች በትምህርት ቤት ውስጥ የተሻለ ስም እንዲሰጣቸው ለልጆቻችሁ አድርጉ ሌላው ስኬታማ እንዲሆኑ ልጆቻችን ስኬታማ እንዲሆኑ ወደፊት አድገው ሊሆኑ የሚፈልጉትን ሊያሳኩ የሚፈልጉትን ለሌሎች ለተጎዱ ሰዎች ሊሰሩ የሚፈልጉትን ለሀገር ሊያበረክቱ የሚፈልጉትን ለራሳቸው ማድረግ የሚፈልጉትን ነገር ህፃን ናቸው ሳትሉ ምን ማድረግ ትፈልጋለህ ይያላችሁ እየጠየቃችኋቸው ትንንሽ ሰሌዳ አዘጋጁላቸውና እዛ ጋር በስዕል መልክ አስቀምጡላቸው መኝታ ቤታቸው ጋር ሁሉ ጊዜ አብሯቸው ይቆይ ለምን እኔ እንዲህ ነኝ ብለው ያድጋሉ አንዳንድ ልጅ አይታችኋል ትንሽ አደግ ሲል የሮናልዶን ሊሆን ይችላል ወይም የዘፋኞችን ምናምን ስዕል ይለጥፋል ከዛ ዘፋኙንም ተጫዋቹንም ከራሱ ህይወት ይበልጥ አድንቆት ቁጭ ይላል ስለዚህ ልጆቻችን ተሸጡብን ማለት ነው ሊትራሊ ከራሱ ይልቅ ሌላ ሰውን ማወቅ ማለት ትልቅ ኪሳራ ነው ስለዚህ ለልጆቻችን የድሪም ቦርድ ነው የምናደርግላቸው ማለት ነው ለኛ ምናልባት የሚጠቅማችሁ ከሆነ በቤት ውስጥ ምንድነው ያደረግነው ልጆቻችን በትምህርታቸውን እስኪጨርሱ ድረስ ሙያቸው መማር የሚባል ሙያ ነው ትምርት ላይ እንዳላቸው ብርታት ነው ነገ ህይወታቸው ላይ የሚኖረው ብርታት ትምርት ላይ ውጤት ብቻ ሳይሆን ብርታት ለትምርት ያለ ጉጉት ብርታት ነው ትምርት ቤት መሄድ ብርታት ነው የቤት ስራ መስራት ብርታት ነው ለጥናት ቁጭ ማለት ብርታት ነው ውጤቱን ብቻ አትወሰዱ ውጤት ላይ ብቻ መታተኩሩ ከሆነ ልጆች ወደ መኮራረጅ ይሄዳሉ ያ ምን ያመጣል የትምፍጪው ዱቄቱን አምጪው የሚል ሜንታሊቲ እናንተ አፕሪሼት ስለምታረጋጓቸው መሰራራቅ ውስጥ ይገባሉ አሁን የ8ኛ ክፍል ፈተና ልጄ ሲወስድ ምን አለን ቤት መጥቶ ሼር ሲያደርገን በጣም ነው ደስ ያለኝ እንደዚህ አይነት ቫልዩዎችን በተቻለን መጠን እናስተምራለን ምን አለ ዛሬኮ ትምርት ቤት ፈተና ስንፈተን ከፍል ለፊት የሚቀመጡ ተማሪዎች አለ ሁለቱም ጎበዝ ተማሪዎች ናቸው ግን ይኮራረጃሉ አለ እና የተኮራረጁ ልብ አርጎ ሚኒስትሪ ላይ ነው የተኮራረጁ አንዱ ለአንዱ ሲነግረው ሰማው እና እኔ ደግሞ ያንን መልስ ሰርቼዋለሁ ሰርቼው ግን ኤክስ ነኛል ስለዚህ አሁን በቀይረው አለ ኮረጅኩ ማለት ነው ስለዚህ አልቀይረው ቢ ኤክስ እንደሆንኩ ቀጠልኩ አለ በቃ እኔ ዛሬ በሞት አይቆጨኝም ነው ለልጅ ያልኩት በሞት አይቆጨኝም ከዚህ በላይ ኦነስቲ የለም ታማኝነት ግልጽ ነው ስለዚህ ስንቶቻችን እንደዚህ እናስተምረው ለልጆቻችን ውጤትን ብቻ ካስተማርናቸው ሰምቶ ዝም አይልም ለምን ውጤት ነው ወላጅ የሚጠብቀው እኛ ግን ከልጃችን የጠበቅነው ምንድነው ታማኝ በንጹህ ላባችሁ ብቻ አገኝታችሁ ኑሩ በላባችሁ መውደቅ ይሻላል በሰው ላብ ከማለፍ በላባችሁ ዝቅ ማለት ይሻላል በሰዎች ትከሻና ላብ በሰዎች እንባ ላይ ከፍ ከማለት የሚል ነገር ሁሉ ጊዜ የቫልዩ ትሬኒንግ ስንሰጣቸው ስለምንሰጣቸው በዛ ይሄንን ማድረግ ይችላል እንግዲህ አስቡት ይሄ ልጅ ነገ በህይወቱ ምን አይነት ደረጃ ላይ ባለ ስልጣን ቢሆን የሰው ንብረት ምን ያክል እንደማይነካ ልጆቻችን እኮ አስካ 18 ይመስለኛል ለኛ ልጅ ከዛ በላይ የሀገር ናቸው የህዝብ ናቸው የነገ ሀገር ተብላ ስትቆጠር የሚቆጠሩት እነሱ ናቸውና ያንን ለሀገርም የምንሰጠው የራሳችንን ልጆች ስለሆነ ይሄንን እንድናደርግ ነው ስለዚህ ድሪም ቦርድ አዘጋጅተው ሁሉ ጊዜ አንተኮ እንዴ ነው እንላቸው ነገር እናርግላቸው ስናወራቸው ስለዛሬው ጥታቸው ሳይሆን ስለነገ ሐሳባቸው አንተኮ እንዴ የምታስብ ሰው ነህ በዛ ልክ ነው የምትሆነው ይያልን እምነታችንንም እንንገራቸው ሌላው ስለራሳቸው ያላቸው ግምት ከፍ ያለ እንዲሆን በተለይ እናንተ ካላችሁበት ቦታ ዛሬ ለልጆቻችሁ ባቅማችሁ የተለያየ ነገር ታደርጋላችሁ
በአቅማችሁ ትምህርት ቤት ስትልኩ ምናልባት የመንግስት ትምህርት ቤት ልካችኋቸው ይሆናል የግል ትምህርት ቤት ኢንተርናሽናል ስኩሎች ውስጥ ይለያያል ከወላጅ ወላጅ ነገር ግን ያንንም አይተው ቫልዩ ላይረዱ ይችላሉ የምትከፍሉትን ዋጋ ላይረዱ ይችላሉ ስለዚህ አንደር ፕሪቪሌጅድ የሆኑ ቦታዎች ውሰዷቸው ለምሳሌ የጎዳና ተዳዳሪዎችን ሰብስቦ የሚያኖር ኤንጂኦ ሊሆን ይችላል ወይንም አዛውንቶችን የሚረዳ ሌሎች ህፃናት ላይ የሚሰራ እንደዚህ አይነት ቦታዎች ውሰዷቸው እና ወስዳችሁ ልጆች እንዴት እንደሚኖሩ ይዩ እነሱ ፕሪቪሌጅድ እንደሆኑ እንዲያዩ በሌሎቹ ላይ እንቁልልጭ እንዲሉ አይደለም ነገር ግን ልጆች አንዳንድ ጊዜ ማነጻጸሪያቸው ቤት ብቻ ከሆነ ምን ይፈጠራል እናንተ ምንም ይያረጋችሁላችሁ እንዳልሆነ ሊያውቁ ይችላሉ ልጃችን ምን አለ ስካውን የሚያቀው ከቤት ትምርት ቤት ከትምርት ቤት ቤት ነው ሌሎች ነገሮች የሚያዩአቸው አሉ በርግጥ ነገር ግን ወደ ትምርት ቤት ማን ነው ስምንተኛ ክፍል ለመፈተን ግን የመንግስት ትምርት ቤት ውስጥ መሄድ ነበረባቸውና ሄደው ትምርት ቤቱ በጣም ደካማ ትምርት ቤት ነው ከአዲስ አበባ ወጣ ያለ እና ያንን አይቶ ለፈተና ሲመጣ አሁን ማሚ ያለ ለምን ይሄን ሁሉ ገንዘብ እንደምትከፍሉ ለትምርት ቤታችን ገባኝ ወንበሩ ጥቅሙ ገባኝ ጠረጴዛው ጥቅሙ ገባኝ ግርግዳው ጥቅሙ ገባ ብቻ ብዙ ነገሮች ገቡትና አያችሁ ልጆች ማየት ሌሎች ነገሮች ማየት ምን እንዳሉበት ቦታን አፕሪሼት እንዲያደርጉ ያደርጋል ስለዚህ በተለይ ቲኔጀር በሚሆኑበት ጊዜ በሌሎችን እንዲያዩ ማድረግ በጣም ዝም ብሎ የመዝናኛ ቦታ ብቻ መውሰድ እንትን እንዲሉ ነው የሚያረጋቸው ቤት ሲገቡ ከመዝናኛው ቦታ ጋር ራሳቸውን እያመዛዘኑ ዝቅ ያሉ ነው የሚመስላቸውና ከፍም ያሉ እንዲሆኑ እንዲያዩ ማድረግ ለራሳቸው ያላቸው ግምት ከፍ እንዲል ከዛ ለነዛ ሰዎችም የጊዜ የገንዘብ የጉልበት አስተዋጽኦ እንዲያደርጉ ማድረግ ሌላው ጤነኛ እንዲሆኑ ደግሞ ፊዚካል ኤክሰርሳይዝ መስራት ከባድ አይደለም በቤት ውስጥ ከቤተሰብ ጋር አንድ ላይ በቲቪ አንድ እንትን ተጠቅማችሁ አንድ ቻናል ቴሌቪዥን ላይ እንትን ፕሮግራም የስፖርት ፕሮግራም ዛሬ ሶሻል ሚዲያም በቲቪ ላይ በስማርት ቲቪ ማየት ስለምትችሉ ዛሬ ገብታችሁ ቆንጆ ከቤተሰብ ጋር የሚሰራ 15 ደቂቃ 10 ደቂቃ በእናት ባባት እነሱም እየሳቁ ከነሱ ጋር ሆናችሁ ብትሰሩ አንደኛ ፈን ነው ሁለተኛ ቤተሰብን ያቀራርባል ሶስተኛው ግን ልጆች አካል ብቃት እንቅስቃሴን እየለመዱ ይመጣሉ ያው እንደኛ እንደ ድሮ ልጆች ቢሆን ኑሮ ራሱ አካል ብቃት ነው ዘንድሮ ልጆቻችን ፓክድ ናቸው ሊትራሊ ካያችሁ ከየት ወዴት እንዴት እንደሚሄዱ ብታዩ እንደው በቃ ሰብተው ለርባታ እንትን ያሉ ከብት ነው ቆም ይመስሉትና ያንን መቀየር አለብን ጥንካሬ ሪዚሊየንስ እንዲኖራቸው ለማድረግ ኤክሰርሳይዝን ከቤት ማሳየት አለብን የግድ ወደ ጂም መሄድ ምናምን የሚባል ነገር ውስጥ እንዳይገቡ ማለት ነው ሌላው ጥሩ የቤተሰብ አባል እንዲሆኑ ለማድረግ ልጆቻችንን ምስጋና ይቅርታ እነዚህን መለማመድ አለብን ምስጋናና ይቅርታ አለበለዚያ ምን ይፈጠራል ምስጋናና ይቅርታን የማያቅ ልጅ አይታችሁ እንደሆነ ልጆች ሩድ ይሆናሉ በሰው ፊትም እናንተም የምታፍሩባቸው ይሆናሉ አንዳንድ ነገሮችን ሲያነሱ አንድ ጊዜ አንድ አባት ምን አሉ አሜሪካ ውስጥ ነው አሉና ወላጆች ምን ያክል ችግር እንዳለብን እንድታዩ ለልጆች አናስተምረምና እኛ አባት አንድ ቤት ይሄዳሉና ቤት ሄደው ጸሎት ሲያደርጉ ልጁ አይጠራም ክፍሉ ነው ያለው አሉ ከዛ ጸሎት አድርገው ጸበል ይረጫሉ አሜሪካ ውስጥ ነው አባት ናቸው ኢማጂን አሜሪካ ውስጥ ያለ ልጅ ካልተነገረው ምን እንደሚመስለውና ከዛ ጸበል በየክፍሉ ሲረጩ የልጁ ክፍል ተራው ይደርሳል ከፍተው ይረጩታል ልጁ እንግዲህ ያው አይፓድ ላይ ነው ያለው ሲረጩት ሪአክት ያደርጋል መጨረሻ ላይ ተመልሰው መጥተው ሳሎን ቁጭ ሲሉ በባሊ ነው አሉ ውሃ አምጥቶ ይረጫቸው ይሄንን የሚናገሩት አባት ናቸው እና ያዘኑ ነው በትውልዱ የሚናገሩት ለልጁ ምንድነው ጌም ነው የመሰለው አንድ ሰው መጥቶ ያጫወተው ነው እንጂ ጸበል እየተረጨው ነው ምናምን አሁን እንግዲህ ልጁ ላይ እንዴት ይፈረዳል አሜን ወላጅ በወቅቱ መስጠት ያለበት በሱ ፋንታ አይፓድ ነው የሰጠው ስለዚህ ይሄንን ደግሞ አይፓድ ላይ አያገኘው spirituality ማግኘት ያለባቸው ሰዓት አለ ቁጭ አድርገን ይሄን ልንሰጣቸው ይገባል ጊዜ የለኝም ካለን በጣም ከባድ ነው ለልጅ ጊዜ ከሌለ ለምን እንደው ጊዜ ያለን የሚለውን ማየት ያስፈልጋል ነገ በህይወታቸው
እንትን ስለሚሉበት ስለዚህ መስጋናን ለልጆች እናስተምር ሰዓት ይኖራል ለሱ ይቅርታን እናስተምር ወላጆች ነን ማለት እኛ መላእክ ነን ማለት አይደለም ልጆች ላይ ብዙ ጥፋት እናጠፋለን ጮክ ብሎ ከመናገር ጀምሮ ማለት ነው ቁጣ ያስፈልጋል በአግባቡ ቁጣና ዱላ ያስፈልጋል እኔ እንደዛማ ምን ወላጅ ነን መንፈሳዊነት የሚፈቅድልኛል ይሄን ቅጥቀጣ አላልኩም ዱላ በአግባቡ መቀጣት ያለ እጁን ገልብጦ እዚህ ጋር ከሆነ እኔ ቀጣለሁ ገና ከህፃን ራስ ሆኖ ጨምሮ ቆጣቸዋል ከዳይፐር ውጪ ዳይፐር መቀየር ከረሃብ ከሙቀት ከበሽታ ውጪ የማልቀስ ፈቃድ የለው ልጅ ዝም ብሎ ለሱሱ እንዲያለቅስ እና ያልፈቅድም በግሌ እና ዘም ይላሉ የሚገርማቸው አራስም ሆነው ማለት ነው ሶ እንግዲህ አርጉት ይያልኩኝ አይደለም የራሴን አቲቲዩድ ስናገር ማይረባውን ተውት ነገር ግን አንዳንድ ወላጅ አለ ልጁን የማይቀጣ ምናምን አድርጎ የሳሎን ቃ ይሁን ምን ይሆንን በኋላ አድጎ እንዴት ይማራል እንዴት ከሰው ጋር ይኖራል ይሄ ልጅ በቅርቡ ወንድሜ ምን አለኝ በክረምት ላይ ልጆቻችን ስለሃይማኖታቸው በይበልጥ እንዲያቆ ፕሮግራም የተዘጋጃለ ሱን ይማራሉ 21 ቀን እዛ ይሄዳሉ ስለው እኩያሞች ስለሆኑ ልጆቻችን የሱ ልጆችም አሜሪካ ውስጥ ነው የሚኖረውና እሺ ያሉ አለኝ ማለት አያችሁ እሺ ያለ ማለት ራሱ መብት አላቸው አሜሪካ ሲ እኔ አሜሪካ ቦል ልጄን እዚያም ጥቼ እሺ ያስብለዋለሁ እንጂ እዛ አልኖርም እና እሺ ያሉ ሲለኝ እንዴ አባታቸው እኮ ነኝ ያልኩት እስከ 18 አመት እሺ የማለት ግዴታ አለባቸው ግን በውዴታ ነው መሆን ያለበት በፍቅር በውዴታ ስለዚህ ምስጋናን ይቅርታን ማስተማር ያስፈልገናል ማለት ነው አሁን ቀጥሎ ደግሞ የምናየው ለልጆቼ በተለያየ እድሜ ላይ ምን ላርግላቸው የሚለው ነው ይሄ በጣም ወሳኝ ነው እንግዲህ ልጆች ኬጂ ልጆች ይኖሩናል ኤሌመንተሪ ይኖሩናል ሃይ ስኩል ይኖሩናልና ያው ይሄን ሳውራቹ ከጀርባው እድሜውን እንድታስቡልኝ ነው እድሜ ከ0 እስከ 8 አመት ምን ላርግ ከ8 እስከ 13 ምን ላርግ ከ13 በኋላ የሚለው እናያለን ስለዚህ ፕሪ ኬጂ እስከ ፕሪፕ ድረስ ያሉትን በኬጂ ውስጥ ያሉትን ምን እናረጋለን የሚለውን መጀመሪያ እናያለን ማለት ነው የመጀመሪያው ጊዜ መስጠት ነው ለልጆች አይታችሁ እንደሆነ ልጆች ዲማንዲንግ ናቸው ስለዚህ ጊዜ መስጠት ያስፈልጋል እንደመጣን ይሄ አመመኝ የለም ደከመኝ የለም ልጆች እንደሚፈልጉ ዳዴ ከሆነ ዳዴ ማለት ከነሱ ጋር ዘለኝ ቀፈኝ ከሆነ ጥቂት ነው የሚፈልጉት ነገር ያንን ማድረግ አብረን ንጫወት ሲሉ ደክሞኛል ምናምን አለ ማለት ደክሞኝ ነው የመጣው ደብሮኝ ነው ለራሴና የደላህት በሏቸው እነሱ ደልቷቸዋል ስራቸው መጫወት ነው እኔና እናንተም በዛ ሰዓት ተጫውተን ያለፍነው ስለዚህ ስራ ነው ለነሱ ለእናንተ ደግሞ ጥሩ አባት ጥሩ እናት የመሆን ነው ስለዚህ አምስት ደቂቃ ቢያንስ ስጧቸው በቀን በጣም ቢዚ ነኝ የሚል ወላጅ አምስት ደቂቃ ህፃናት ከነሱ ጋር አምስት ደቂቃ አንድ አባት መጥቶ ቤት እንደገባ ወይም እናት ከስራ ገብታ ቤትም ከሆነች እነሱ ሰዓት ብላ ይሄ ለማብላት ለማጠጣት ምናምን ሰጠው እሱ ግዴታ ነው ከዛ ውጪ ግን ካንተ ጋር ነኝ የሚል ስሜትን የሚሰጥ ነገር መስጠት አለበት አምስት ደቂቃ ወደ ላይ አንስተን እንኮኮ አድርገን ጅውጅው አድርገናቸው ከነሱ ጋር ቁጭ ብለን አንድ ፊልም እኒ አንዳንድ ጊዜ አብረው ፊልም ማየት ይፈልጋሉ እና ፊልም እኒ ብለው አጭር ናቸው እነሱ ፊልሞች እሺ ብለን ከዛ ልክ በእነሱ ስሜት ውስጥ ሆነን አየው አባቢ እንደዚህ ያደረገ ማሚ እንደዚህ ያደረገች ለሚለው ለማንን ተደግፋለህ ይሄን ተደግፋለህ ያን ተደግፋለህ የሚለውን በመደገፍ እና በቃ ይስቃሉ ይጫወታሉ በጣም ደስ ይላቸዋልና comfortable የሆነ ጥሩ የፍቅር ጊዜ ይሆናል ማለት ነው ነገ እነሱ ሲያድጉ እንዲህ አይነት ወላጅ ይሆናሉ ሌላው ምናደርግላቸው ለነዚህ ልጆች ከቴሌቪዥን ጋር ያለንን ጊዜ መቀነስ አለብን ማለት ነው ስለዚህ ቴሌቪዥን ጋር ያለንን ጊዜ ካልቀ አንዳንድ ጊዜ ወላጆች ቤት ይገቡና ቴሌቪዥን ከፍተው ልጆችን ዝም ብለው ነው የሚሉትና literally የትኛው ልጅ እንደሆነ ግራ ይጋባ ዜና ለስማበት ለምሳሌ አንዱ ነው በተለይ አባቶች ማለት ነውና ልክ ዜና መስማት ከልጅ በላይ እንደሆነና ደና ቁም ነገር እንዳገኘ ሰው ከዚህ በህይወት ዘመናችን ሚገራረም ቁም ነገር በዜና እንዳገኘን ያገኘን ነው የሚመስለውና this days ዜና ተደግሞ በሶሻል ሚዲያ ማግኘት መርጠን ማለት ነው ምንፈልጋትን ዜና ብቻ አዳምጠን አሳልፈን ምናምን ማየት እንችላለን አሁን ማስታወቂያውንም ሰምተን የማንፈልገውንም ዜና የማያገባንም ሁሉ ሰምተን አይሆንም ስለዚህ business ዜና ከሆነ ምንፈልገው ቢዝነስ ዜናን ሶሻል ሚዲያ ላይ ገብተን ከልጆቻችን ሰዓት በኋላ ማየት እንችላለን ሊላውንም እንደዚህ ሆና ከልጆቻችን እና ከቲቪ ልጅን እንምረጥ ሌላው ኔጌቲቭ ወርድስ በህፃናት ፊት በጭራሽ አይባል በጭራሽ አልችልም አይሆንም ውድ ነው አልረባም
قالين انتن بلو ما شنف سولن سون مبلت منامن يمي بالنغروج يفككر ان علوتا يهونو قالاتن بجراش مسمات يلباچو كتسر كتهمو قبنو ميادرغوت وداو كونشسلي ياقوتم بوحلا كن بكونشس لايفاچو وست يمي نوروت يهونال مالتنا ليلو ليبلينج سم مستت سم مستت مالت علوتاوي سم لمثالي انت ماتربا انت ددب انت سنف أنت تكلم من عمن أتبلوتش. هي ليبلينج بتأم أبروتش وسلمي كتل مالتنا ولا اللي جوتشا شو بيتشالك التلسما وتقولاتش. نيا ببيتاتشن كتلسما الله. وانا سمعتش ولا يبيت سمعتش ولا. كتلسمو تكيد كايانا شو بوهلا بقى تاتش وناس مركز. يوم جم مريال جاتشن بتأم تيجين هو سلزيت أبابة ويم تبي ميل كتلسما الله. ሁለተኛ ልጃችን ለምሳሌ በጣም ደግ ነው ሰውን ሲጎዳ ማየት አይወድም ለኔ ቢጤ ገንዘብ ካልሰጠ ማለፍ አይወድም አንድ ጊዜ ምን ሆነ ልጆች የሆኑ ሰዎች ሲለምኑ ያለና መንገል ላይ አይቶ እንዴ አባቢ ምን ሆነው ነው አለኝ ነጮች ናቸው ከእንትን የመጡ ናቸው ከሶሪያ እና አይ እንደዚህ እንደዚህ ሆኖ አገራቸው ፍርሶስል በቃ በአራት ጥምባ ነው ያወጣው ማለት አለቀሰ እና ይሄድን ነው አይዞሽ ልጄ ምን ትፈልጋለህ ባክ እንመለስና እንርዳቸው አለን እሺ ያልኩ ተመለስን ሰጠናቸው በቃ ብቻ አዘነ በጣም ቤትም ገብቶ ምናምንና እንደዚህ ያክል ነው ሌላ ጊዜ እንደዚህ ስለ ልጅ ሲወራ እናታቸው ማለት ነው በቃ ሌላ ልጅ ይወለድልን ቤት ውስጥ ምናምን ሲባል ዝምበሉ አለ ዝምበሉ ከዛ ማልቀስ ጀመረ ለምንድን ነው አይ እንዴ ማሚኮ ካረገዘች ስትወልድ ኦፕራሲዮን ስለምትሆን ያማታል እንግዲህ ማውራቹ ይሄንን የሚናገረው 7 አመት 6 አመቱ ይያለ ነውና በጣም ደግ ስለሆነ ደጉ የሚል ቀጥል ስማውጥ ተነለታል ለሌሎችም እንደዚሁ ማለት ነውና በመሃል በመሃል ስማቸው እናስተውሳቸዋለን አንተ እኮ ደጉና አይደለህ ምናምንና በቃ እንተና አንዳንድ ጊዜ እንደቀልድ ይነሳል እንተና አንዴ ነው ምናምን ሁሉም ያነሱታል ሁሉም የሁሉን ምን ያውቃል አሁን ይተራ ጨዋታ ሊመስል ይችላል ግን ነገ በቃ እዚ ልጅ ውስጥ ደግነት እዚ ልጅ ውስጥ ጥበብ ለሁሉም ልጅ ሁሉንም ነገር መስጠት አንችልም ፈጣሪ የሰጣቸውን ዝንባሌ አይተን እኛ እንደሆነም ይፈልጉትን አይደለም ያላቸውን ዝንባሌ አይተን ማንነታቸውን ብቻ ነው ያየነውን ፈጣሪ ያሳየንን ስም የምንሰጠውና ብዙ ጊዜ ዲስ ዴይስ በተለይ ወላጆች ስም እናወጣው ንይ እንዲወደድ ዘመናዊ እንዲሆን ነው እንጂ ድሮ ጥበበኞች ነበሩ አባቶች ሲያወጡ በጣም በጣም አብሮ የሚሄድ ስም ነበር የሚያወጡት አሁን ግን ተበላሽቷል እሱ ስለዚህ እሱ ከተበላሸ ቢያንስ በቀጥል ስም በእንደዚህ አይነት بنስተካከል መልካም ፕሮግራሚንግ ስለሚሆን ማለት ነው ሌላው ትንንሽ ነገር ሲሰሩ አፕሪሺየት አድርጓቸው ትንንሽ ነገር በጣም ጥቃቅን የሚባል ነገር ችላ እንዳትሉ ማንኛውም በጎ ነገር ሲያደርጉ ካያችሁ አቅፋችሁ ወደ ላይ አንስታችሁ ስማችሁ የኔ ልጅ እኮ ብላችሁ ትልቅ ሪዋርድ አርጉላችሁና ዘመናቸውን የሚከተላቸው ተግባር ይሆናል ከዛ በኋላ ስለሚያ ያቺን ደስታ ለማግኘት ሁልጊዜ ያንን ነገር ያደርጋሉ ከዛ አውቶማቲክ ይሆናል ማለት ነው ሌላው ትምህርትን ትምርት ቤትንና አስተማሪዎችን እንደምታከብሩ የብዙ ወላጅ ችግር ማን ነው እንደዚህ ያረገ ለምሳሌ ምን ስኮንትን አለች እንደዚህ አለች ቆየት አባቷ ምን ሄዳ ተባረራለች አይነት ነገርና እናንተ ትምርትን ስትንቁ እናንተ አስተማሪን ስትንቁ እናንተ ትምርት ቤቱን ስትንቁ ካዩ ሌላ ትምርት ቤትም እንደዚህ መናቅ ይችላል ማለት ነው ብለው ነገለ ትምርት ያላቸው ነገር ይወረደ ይሆናል ስለዚህ ስተት ሊሰራ ይችላል ምንድነው እናደርገው ቤት ውስጥ እንደዚህ ሲያደርጉ ችግሬል ሄደን እንነጋገራለን ለምን እንደሆነ እናውቃለን ብለን ሄደን መነጋገር እና ማስተካከል ማለት ነው ከዛ ያደጉ ሲመጡ ደግሞ ያስተማሪዎች ስህተቶች ይገጥማቸው ልጆቻቸው ንጹህ አርጎ ለማስተዳደግ ትንሽ ዲስቴንስ ይከብዳል አስተማሪዎች ላይ ስህተት ሲኖር ያስተማሪውን ስህተቱንና ዕውቀቱን ለይቶ ማወቅ እንዲችል እናደርጋለን ይቅርታ ሁሉ የጠየቀ አስተማሪ አለ ለኔ ልጅ ማለት ነውና ለምንድነው አሁን ለይተው እንዲያውቁ በዘመኑ ማለት አሁን ግን ምናወራው ስለ ኬጂ ስለሆነ ኬጂ ላይ ትምርትን ትምርት ቤትን አስተማሪን ማክበርን በጣም ማስተማር አለብን አለበለዚያ እኛን ቀን እነሱ ሊያደንቋቸው አይችሉም አሁን ከአንደኛ እስከ ሶስተኛ ክፍል ላሉት ደግሞ ምን እንሰራለን ነው ከአንደኛ ክፍል እስከ ሶስተኛ ክፍል ላሉት ቀደም እንዳልኳችሁ ቀጥል ስም አሁን ስጧቸው ለምን ስለአደጉ
ቅጽል ስሙን እንዲያውቁ ታርጓቸው ለምን እንዳላቸዋቸው ንገሯቸው አብራሩላቸው ወንድሞች ካሏቸው ወንድሞቻቸው እንዲያውቁ እህቶች ካሉ እህቶች እንዲያውቁ ዘመድ አዝማድ አክስታጎቶች እንዲያውቁ ቅጽል ስሙ እኮ ደግ ነው ምክንያቱም በሏቸው እና እነሱም በስተትም በምንም ያወሯቸዋል ለፕሮግራሚንግ አትበሏቸው በቃ ዝም ብሎ ቅጥል ስማቸው ይሄ ነው የሚሆነው ከቻላችሁ ዋና ስማቸውን እሱ አርጉት ካልሆነ የቤት ስማቸውን እሱ አርጉት ካልሆነ ግን ቅጥል ስም በባህሪያቸው ምክንያት የመጣ መልካም ነገር ነው አደረ አስቸጋሪ ነው እንዳትሉና ችግሩ እንዳትሉት ነው በጭራሽ ባይዘው ልጅ እኮ ለማስቸገር ብሎ አያስቸግርም ልጅ አስቸጋሪ የሚባለው መቼ ነው ኤክስፕሎረር ሲሆን ነው ብዙ ነገሮችን ባንድ ጊዜ ማወቅ ስለዚህ ኤክስፕሎረር እንግዲህ ምንድነው አዋቂው በሉት ቅጥል ስሙ ለማወቅ እኮ በጣም ተጥራለ አንተ ያን ባህሪውን ያዳብረዋል በዲሲፕሊን እንዲያዳብረው ማድረግን እንረዳዋል ስለዚህ በዚህ ስም እየጠራናቸው እንሂድ ሌላው እንዲያጠኑ አበረታታቸው ግልጽ ነው አሁን ልጆች ወደ ጥናት እንዲገቡ ከአንደኛ ክፍል እስከ ሶስተኛ ክፍል በቃ ሆነ አጥና ምናምን ማለት ሳይሆን እንዲያጠኑ አበረታታቸው አጫጭር የጥናት ሰዓታችን ስጧቸው ያንን በማድረግ ልጆች በደንብ እንዲያድጉ ማድረግ እንችላለን። ሌላው በጭራሽ ብሌም አታርጓቸው በማያጠኑ ጊዜ ሳያጠኑ ቢዘሉ ብሌም በማድረግ ፋንታ የማጥናትን ጥቅም ቁጭ አርጋችሁ ማስረዳት እኔ አጥናምል ለምን መሰለ ያላጠኑ ሰዎች የት ይደርሳሉ ያጠኑ ሰዎች የት ይደርሳሉ አንተ ደግሞ የት እንድትደርስ እኔ ፈልጋለሁ አላማችሁን ንገሯቸው